ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ናችሁ? ሁላችሁም በያላችሁበት፣ እኔ አልሐምዱሊላህ ደህና ነኝ። እናንተን ከነ ቤተሰቦቻችሁ አላህ ከክፉ ነገር ይጠብቃችሁ። ሁላችሁንም አገራችንም አላህ ይጠብቃት፣ ከክፉ ነገር አላህ ይጠብቃት። አገራችን ዙሮ መግቢያችን አላህ ይጠብቅልን። ዛሬ ደግሞ ይዤላችሁ የመጣሁት ከተምር የሚሰራ ኬክ ነው። ይዤ የመጣሁት እንደ ተቆራጭ ኬክ ማለት ነው እና ምንም ስኳር አልተጠቀምኩም። ተምር ነው የተጠቀምኩት በስኳር ምትክ። ያው ጣፋጭም ቢሆን ይሻላል መቼም ከዚህኛው በማለት እና ያው የተጠቀምኩትን ነገሮች አሳያችኋለሁ። አሁን በጣም ጤነኛ ነው ብዬ ነው የማስበው። እኔ የተጠቀምኩት የስንዴ ዱቄት አንድ ብርጭቆ ተጠቅም ያለሁኝ፣ የጤፍ ዱቄት ደግሞ ሁለት ማንካ የሚሆን፣ ማሽላ ደግሞ ድሆን የሚባል አለ ያንን፣ አጃም ተጠቅም ያለሁኝ ግማሽ ብርጭቆ የሚሆን፣ ተምር ደግሞ የተፈጨ ለውዝ አምስት ትንንሽ እንቁላል ናቸው እነዚህ፣ አንድ ማንካ ቅቤ፣ ቀረፋ በትንሿ አንድ ማንካ፣ ይህኛው ደግሞ ቤኪንግ ፓውደር አንድ የሻይ ማንካ የሚሆን ማለት ነው የተጠቀምኩት። እና ተምሩን አሁን መጀመሪያ ፈጭቸዋለሁኝ ለብቻ። አሁን እንቁላሉ ጋ እና ቅቤው ጋ ቀረፋው ጋ አርጌ በደንብ በዚህ ፈጨዋለሁ ማለት ነው። እና ተምሩ ደረቅ ያለ ስለሆነ ትንሽ ያስቸግራል እና የእንቁላሉንም ጣዕም ይቀይርልኛል ቀረፋው ጋር ተምሩ ጋር ቅቤው ጋር ሲሆን። መጀመሪያ ብቻው እንደዚህ ፈጨዋለሁኝ እና ይሄንን በደንብ ከፈጨሁት በኋላ ያው ደረቁን ነገር አንድ ላይ አቀላቅዬ ጨምረዋለሁ ማለት ነው። እና ማሽላው፣ ጤፉ፣ አጃው፣ ስንዴው ደግሞ ጥቁር ስንዴ የተጠቀምኩት እና አንድ ላይ በጣም ጤነኛ ነው ሁሉም ነገር ብዬ አስባለሁኝ እኔ። እንደዚህ ሁሉንም አቀላቅለው እና አሁን ይሄ ሎዝ ነው የተፈጨ ሎዝ ማለቴ እንደ አልመንድ ነው፣ የአልመንድ ዱቄት ነው። ይሄኛው ደግሞ ቤኪንግ ፓውደር አንድ ማንካ አድርጌ ያለሁኝ። ይህን አንድ ላይ አቀላቅዬ እና ጣዕሙም ራሱ ለየት ያለ ነው የሚሆነው የጤፉ የምኑ አንድ ላይ ሲሆን ጣዕሙ ተምሩ ጋር በጣም ነው ቆንጆ። እኔ ወደዋለሁ በጣም እና ብትሞክሩት ደስ ይለኛል። ያው ስኳር ነገር ሲበዛ በጣም መጥፎ ነው። ተምር ግን ያው ጥቅምም ስላለው ሳናበዛ ብንጠቀመው ጥሩ ነው። ደም ማነስም ላለበት ተምር ጥሩ ነው ይባላል እና እኔ ከጣፋጭ ሁሉ ከኬክም ከምንም የምወደው ተምር እወዳለሁ በጣም። የተምር አለብኝ ችግር ያኔ በጣም ነው የምወደው ተምር። እና እንደዚህ አድርጌ ያው በቀጭኑ አንድ ላይ እንትን ካልኩት በኋላ ትንሽ ግማሹን ነው ዱቄቱን አቀላቅዬ ያስገባሁት፣ ግማሹን ደግሞ በዚህ በዝርጉ ማንካ እንትን እለዋለሁኝ ማለት ነው። ትንሽ እንዲቀላቀልልኝ ብዬ ነው። እና ውሃ ነው የተጠቀምኩት፣ ሌላ ነገር አልተጠቀምኩም። ውሃ ነው የተጠቀምኩት፣ አንድ ማንካ ቅቤ ያለው፣ ከዛ እንቁላሉ እና ደግሞ ያው እንትን እንደሌለን ውሃ ተጠቅም ያለሁኝ፣ ትንሽ ለብ ያለ ውሃ፣ ቤኪንግ ፓውደር እና አሁን የተረፈውን ደግሞ እንደዚህ አድርጌ በደንብ አቀላቅለው እና ከዛ ኦቭን ውስጥ ነው የማስገባው። እና ላይክ እያደረጋችሁ ሰብስክራይብ እያደረጋችሁ ብታበረታቱ በጣም ደስ ይለኛል። ላይክ እና ሰብስክራይብ ኮመንት የምታደርጉልኝ ደግሞ በጣም በጣም ከልብ አመሰግናለሁኝ። ሁላችሁንም የምታውልኝም ቪዲዮ በጣም ነው የማመሰግነው ከልብ፣ አላህ ያክብርልኝ። እና እንደዚህ በደንብ ካቀላቀልኩት በኋላ ያው ይህንን ስፕሬውን አረግና እንዳይዝብኝ ከዛ አስገብቼ ኦቭን ውስጥ ነው የማስገባው። ሌላ ምንም የማያስፈልገውም እና ይሄው እዚህ አጃውን የተጠቀምኩት ያው ቶሎ የሚበስለው አይነት አጃ አለ አይደል? የዛ አይነቱን ነው። አሁን ይሄ ወደ 30 ደቂቃ የሚወስዶብኛል። ከዛ ያው እንደዚህ ደርሷል።
ለቁርስም ቢሆን ለመክሰስም እና የተሟላ ነገር ነው ያለው። እና አሁን እንትንም አልመንድም ስላለው እንቁላሉን ትተን አሁን ብንሰራውም ለጾመኞች ይሆናል። እንቁላሉና ቅቤውን አስቀርተን ቅቤው በቅቤው ፋንታ ትንሽ ኦሊቭ ኦይል አድርገን ብናረገው ለጾመኛ ይሆናል ማለት ነው። እንቁላሉን አስቀርተን ማለት ነው። ስላዳመጣችሁ በጣም ነው የማመሰግነው። በሚቀጥለው እስከምንገናኝ ሰላም ሆኑልኝ።